አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን በእውነት ልመናውና በረከቱ ለዘላለሙ ከመላ ህዝበ ክርስቲያኑ ጋር ይሁንና በጥቅም 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ኡራኤል ድርሳን ነው አንደኛ ምራፍ ጥንት የሌለውና መጨረሻውም የማይታወቅ ከዓለም መፈጠር በፊት ያለና ወደፊትም ለዘላለም የሚኖር ሕያው በሚሆን በእግዚአብሔር ስም ያለ መጠራጠር እናምናለን የሰማይና የምድር ኃይላት ሁሉ ለገናንነቱ በመፍራትና በመንቀጥቀጥ ለሚሰግዱለት ለሱ በመለኮት አንድ ለሚሆን ለሦስትነቱ እንሰግዳለን ዳግመኛም ፍሬዎች በየወገናቸው እንዲያፈሩ ላደረገና ምድርንም በልዩ ልዩ አበባዎች ስላስጌጣት ለሱ እንሰግዳለን እነሆ የበረሃ አበባዎች በጌትነቱ ትእዛዝ አብበው መልካም ማዛን ሰጥተዋልና ሶስተኛም እሱ በቸርነቱ እህልን ለምግብ ዘርን ለዘሬ ዝናብን ለሰዓር ይሰጣልና ለሱ ክብር ምስጋና መገዛትና መሰገድ ይገባል መስገድ ይገባል ለዘላለሙ በእውነት በክርስቶስ እምነት ያላችሁ አባቶችና ወንድሞቼ ሆይ ለሔዋን ሴቶች ልጆች መመኪያ የሆነች አምላክን የወለደች የመቤታችን የድንግል ማርያም ወዳጆች ከሆኑ አባቶች የሰማነውን መልካም ዜና ዳግመኛ ልነግራችሁ ስሙ አለ ዳግመኛም የጌታችን የኢየሱስ ክርስቶስ ወዳጅ ከሚሆን ከወንጌላዊ ዮሐንስ ደቀ መዝሙር ከአብሮ ኮሮስ መጽሐፍ አግኝቶ ከጻፈው የመቤታችን የድንግል ማርያምን ቅዳሴዋን ከደረሰውና ስለ መላእከ ብርሃናት ቅዱስ ኡራኤልም ከብዙዎች መጽሐፍቶች የብህንሳው ኤጲስቆጶስ ከአባ ሪያቆስ ቃል የተገኘው መልካም ዜና እነግራችኋለን ሌሎቹም የመቤታችን የድንግል ማርያም ድርሳንና የሀገራችን የኢትዮጵያ ቅዱሳን የታአምራታቸው መጽሐፍ ሃይማኖታቸው በቀና በአብርሃና በአጽባሃ በካሌብና በገብረ መስቀል እስከ ናኦድ ዘመነ መንግስት ድረስ የሆነውን ዜና እነግራችኋለን እንዲሁም ሃይማኖታቸው የቀና እነሱም የኢትዮጵያ ነገስታት የሆኑ ልጆቻቸው ዳግማዊ ዳዊትና ዘራ ያዕቆብ በዕደ ማርያም እንደ ዛፍ ጥላና እንደ ህልም ኃላፊ የሆነውን የምድርን መንግስት የናቀ ወንድ ሙስክ እንድርም ይህን ሁሉ ዜና የነገር ናችሁ በክርስቶስ እምነት ያላችሁ የተመረጣችሁ የአዳም ልጆች ሁሉ የመላእክት አለቃ ቅዱስ ኡራኤል ብለን የምንጠራው ረዳታችሁና መድኃኒታችሁ ስለሆነ እንድታከብሩትና እንድታመሰግኑት እንድታውቁትና እንድትወዱት ነው እሱ በመከራና በጭንቅ ጊዜ እናንተን ለመርዳት ዘወትር ያለማቋረጥ ወደ እግዚአብሔር በትጋት ይማልዳልና ረዳትነቱም ከቀድሞ ዘመን ከኢየሩሳሌሙ ንጉሥ ከዳዊት ጀምሮ ጌታችን ኢየሱስ ክርስቶስ ሰውን ለማዳን እስከመጣ ድረስ ከዚያም እስከዛሬ ከዛሬም እስከ ዘላለሙ በእውነት እየታወቀ ነውና ስለዚህ የተመረጣችሁ ምመናን ሴቶችና ወንዶች መኳንንትና መሳፍንት ነገስታትና ሊቃነ ካህናት ካህናትና ቀሳውስት ኤጲስቆጶሳትና ጳጳሳት እንዲሁም ሊቃነ ጳጳሳት ሁላችሁም አክብሩት አግኑት ከፍ ከፍ አድርጉት በታላቅ ምስጋና በቅዳሴ አመስግኑት እሱ ረዳታችሁና አለኝታችሁም ነውና በእግዚአብሔርና በአምላካችን እናት በመቤታችን በቅድስት ድንግል ማርያም ማለት በሁለቱም ዘንድ ባለሟልነት ስላለው ሁልጊዜ ከእነሱ አይለይምና ክቡርና ቅዱስ በሆነ በዚሁ መልአክ የመልአክ ታለቃ በኡራኤል ልመና ከጥፋትና ከጽኑ ጨካኝ ጠላት ተንኮልም እንዲሁም ከድንገተኛ ሞት ትድናላችሁ መልካም ስራን እንዳትሰሩ ከሚያስቷችሁ ከመናፍስ ትርኩሳን ከክፎዎች አጋንንትም ኃይል በጸሎቱ ይረዳችኋልና በመከራቸውና በድካማቸው ጊዜ የእስራኤልን ነቢያት ዳንኤልንና እዝራን እንደረደዳቸው እናንተንም በመከራችሁና በችግራችሁ ጊዜ ይረዳችኋል ያድናችኋልም እሱ ምስጋናና ክብር ለዘላለሙ የሚገባው የእግዚአብሔር የትእዛዙና የሕጉ አስከባሪ ነውና ለዘላለሙ በእውነት ሁለተኛ ምዕራፍ ቅዱስ ውራኤል ለባሮክ ምስጢርን ሁሉ እንደገለጸለት የጌታችን የኢየሱስ ክርስቶስን መቃብር የሚጠብቅ ስሙ ባሮክ የተባለ በኢየሩሳሌም አንድ ዲያቆን ነበረ ይኸውም ዲያቆን አምላክን የወለደች የመቤታችን የቅድስት ድንግል ማርያም ወዳጅ ነበረ እሱም የኢየሩሳሌምን ጥፋትና የእስራኤል የመንግስታቸው ክብር እንዳይገሰስ ወደ እግዚአብሔር ይጸልይ ነበረ ከዚያ ጊዜ በኋላ እግዚአብሔር ጸሎቱን ሰማውና ስጋው ሳይፈርስ ሳይበሰብስ ሰባ ዘመን እንዲተ

እንቅልፍን ሰጠው የኢየሩሳሌምን ጥፋት ሳያይ በእግዚአብሔር ጥበብ ሰባ ዘመን ተኝቶ ኖረ ከእግዚአብሔር ዘንድ የተሰጠው የእንቅልፍ ዘመን በተፈጸመ ጊዜ የጌታችን የኢየሱስ ክርስቶስ ቤተ መቅደስ ከምትሆን ይህችውም ጎልጎታ ወደምትባል ገብቶ እህል ሳይቀም ውሃ ሳይጠጣ አርባ ሌሊት አርባ መዓል ከዚህ በኋላ ቅዱስ ራኤል ወደ እሱ መጣና አንተ ሰው ሰውነትህን ወይም ስጋህን ሁልጊዜ በረሃብ ለምን ታደክማለህ ነፍስ ወይም ስጋ ያለ እህል ወይም ያለ ምግብ አትቆምምና አለው ሰው ለስጋው ተግባር መቆም የሚቻለው በመብል ነውና አንተስ በመቤታችን ጸሎት የተመኘኸውን ከእግዚአብሔር ዘንድ አግኝተህ የኢየሩሳሌምን ጥፋት እንዳታይ ሰባ ዘመን ተኝተህ የመከራውን ዘመን በሰላም አሳለፍክ አሁን ደግሞ ምን ሌላ ነገር ከእግዚአብሔር ዘንድ ትፈልጋለህ ከሱ የፈለግከው ሁሉ ተፈጽሞልሃል አለው አንተ መልካም ሰው ሆይ እንዳንተ ላሉ ቅዱሳን ቀደምት አባቶች ያልተሰጠ ጸጋ ለአንተ ተሰጥቶኋል አይበቃህምን ሰው እኮን ዓለምን ሁሉ ቢነዳ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል ምን ይረበዋል ተብሎ በወንጌል ተጽፏል ነገር ግን እስኪበል ሐሳብህን ንገረኝ አስረዳኝ በእግዚአብሔር ፊት በምትኖር በመቤታችን በአምላክናት በጸሎቷና በስሟ ሁልጊዜ እያማጸንህ አሳስበኸኛልና አለው ያን ጊዜ ባሮክ የመላእክት አለቃ ቅዱስ ራይልን ድሃና ሀጥ በመሆን በእኔ የሚሆንልኝ አይደለም ከሰው ሁሉ በመረጣት በመቤታችን በድንግል ማርያም ነው እንጂ የአምላክ ልጅ ለእኛ ለሁላችን ለአዳም ልጆች መድኃኒት እንድትሆነን ስጋዋን ለብሶ እናት አድርጓታልና አሁንም ጌታዬ ስለ መቤታችን ስለ ድንግል ማርያም ብለህ በጥቂቱ የምነግርህንና የምለምንህን ስማኝ ለእኛ ሲል በእንጨት ላይ በተሰቀለው አምላካችን ብለህ ሳትሰለች ከአንተ ጋር እንድነጋግር ትፈቅድልኝ ዘንድ ፈቃድህን እጠይቃለሁ ቅዱስ ራኤልም መልሶ በልስቲ የፈቀድከውን ነገር ሁሉ ጠይቀኝ አለው ባሮክም መለሰና ያን ጊዜ ስለ ጳጳሳትና ስለ ነገስታት ስለ ደጋጎችና ስለ ክፎች ያሳይኸኝ የምስጢር ነገር ሁሉ መች ይሆናል በህይወት ሳለሆነውን ወይስ ከሞትኩ በኋላ ነው ሲል ጠየቀው ከዚህ በኋላ መልአኩ ቅዱስ ራኤል ያማጸንከኝና አንተም አርባ ሌሊት አርባ መዓልት በመ የደከምከው ስለዚህ ነገር ነው አለው አሁንም ነግር ዘንድ ስማኝ ስለ ጳጳሳትና ስለ ነገስታት ስለ ደጋጎችና ስለ ክፎች ነገር ሁሉ ሳትጠይቀኝ እንድነግርህ አምላክን በወለደች በመቤታችን በድንግል ማርያም ጸሎት ከእግዚአብሔር ዘንድ ተልኬ መጥቻለሁ የምነግርህን ልብ አድርገ ስማ በሊቀ ጳጳሳቱ ዘመን የስሙ ምልክት የሚል ይነግሳል ተብሎ የጌታችን ደቀ መዛሙርት አለቃ የጴጥሮስ ተማሪ በሆነ ምንጦስ መጽሐፍ እንደተነገረው ይች አገርህ ኢየሩሳሌም እስከ ሰባት ዘመን ድረስ እኩሌታው ግዛቷ በአይሁድ እጅ እኩሌታው ግዛቷ ደግሞ በስላሙ በምስር ወይም በግብፅ ንጉስ እጅ ትቆያለች በዚያ ዘመን በኢትዮጵያ የነገሰው ይኩን የሚባለው ንጉስ የዚያ አገር ሰዎች በእስላሞች እጅ ስለመገዛታቸው እጅግ ያዝናል ከዚህም ከኢትዮጵያዊው ንጉሥ የክርስቶስ ወገን የሆኑ ቅዱሳን ነገስታት ይወለዳሉ የአንደኛው የመጀመሪያ ስሙ ወ ሲሆን የሁለተኛው ደግሞ መ ነው የሦስተኛውም ስሙ ደ ሲሆን የአራተኛውም ደግሞ ይ የአምስተኛው ሲሆን የስድስተኛው ዘ የሰባተኛው ወበ ሲሆን የስምንተኛው ደ እ የዘጠነኛው ና ይሆናል በእነዚህም በዘጠኙ ነገስታት ዘመን በኢትዮጵያ ውስጥ ሰላምና ደስታ ይሆናል የአምላካችን የክርስቶስ መንግስታዊ ወንጌሉ በዓለም ሁሉ ይልቁንም በኢትዮጵያ ሀገር ትሰበካለች ከ ሺህ ዓመት በኋላ በዓለም ላይ ሰላምና ደስታ ይታጣል በመጨረሻውም የአረማውያን ዘመን በመሆኑ ፍቅር በየጊዜው እየጎደለ ይሄዳል በዚያን ዘመን ስለ እግዚአብሔር ብሎ ሃይማኖትን ማጠንከርና ደጋጎችን ሰዎች መውደድ እውነትና መልካም ሥራ መስራት ፈጽሞ የለም ከመነኮሳት ማኅበር ሆነ ከካህናት ወገን ሁሉ ወንዶችና ሴቶችም በመልካም ሥራ አይሄዱም ጻድቃን ይመስላሉ በውስጣቸው ግን ተንኮለኞችና ሐሰተኞች ሴሰኞችም ናቸው በኢትዮጵያ ሰዎች በሀገራቸው ዘመን አጣጠር አለም በተፈጠረ በ798 ዓመት በሰኔ 17 ቀን በወንጌላዊው በሉቃ ዘመን በዓለም ሁሉ ከሰማይ እንደ ብላጊ ዝናብ አመድ ይዘንባል ያን ጊዜ ከካህናት ወገን የእግዚአብሔር የምስዋውን ህግ በእውነት የሚጠብቃት ስለሌለ የእግዚአብሔር በረከት ከእግዚአብሔር ቤተ መቅደስ ይርቃል ከካህናት ወገን ንጹህ አስተማሪና ፍርዱ ቀና የሆነ ንጉሥ የለምና አመድ ከዘነመ ከሁለት ዓመት በኋላ እንደ አሞር አገር እባ ወይም ዘንዶ ጅራት ያለው ኮከብ ይወጣል አመድ በዘነበ ከ ሁለት ዓመት በኋላ ነፍስና ስጋን የሚጎዳ ረሃብ ይሆናል ከአርባ ዘመን በኋላ እንደገና እንደ ፈረሶች ጅራትና ጭራ ያለው ጥቁር ኮከብ ይወጣል አመድ በዘነበ በ ሰባት ዓመት የአረማውያን ጠላታቸው የሚሆን ይነግሳል አመድ ከዘነበ በኋላ የአረማውያን ነገስታት አምላካችን የሰጣቸው ሰባ ሰባት ዘመን ካለቀ በኋላ ኃይልና ግዛት የላቸውም ዳግመኛም መጋቢት 29 ቀን ጥቂቶች የከዋክብት ምልክቶች ይታያሉ አመዳይ ወይም ሙርጭ በዘነበ በሰባ ዓመት በህዳር ሰባት ቀን በራሱ ላይ ሶስት የመስቀል ምልክት ያለው አንድ ኮከብ ይታያል ከዚህ በኋላ የአረማውያን ዘመን ያልቅና የስሙ ና ተብሎ ከተመለከተው ንጉስ የተወለዱ የኢትዮጵያ ነገስታት ያሸንፏቸዋል ከ ሰባት ዓመት በኋላ ሁለት ከዋክብት ከፀሐይ ሞጫ ወጥተው በጌታችን በኢየሱስ ክርስቶስ ደም በቀደስዋት ኳት ቅድስት አገር በሆነች በኢትዮጵያ ላይ ይቆማሉ በእነዚሁ ዓመታት በዚቸው አገር ውስጥ በአመዳዩ ዘመን የተሸሸጉ ቅዱሳኖች ሁሉ ይሰበሰባሉ አመድ ከዘነበ ከአራት ዓመት በኋላ የጌታችን የኢየሱስ ክርስቶስ ሰማዕት የሆነ በፊቅጦር በገድሉ መጽሐፍ እንደተነገረው የስሙ ምልክት ቴ ተብሎ የተመለከተው ይነግሳል ከወንጌላዊው ማርቆስ ወንበር ተሹሞ ከወጣ ጳጳሳቸው ጋር ቅዱሳን የሆኑ የኢትዮጵያ ካህናት ይወጡና በግብፅ ምድር በአባ ሲኖዳ ደብር ውስጥ የሃይማኖት ጉባኤ ያደርጋል ይኸውም የሃይማኖታቸው ቀጥተኛ በሆነ በቅዱሳኖች ዘንድ ሁሉ የታመነ ጽኑ የሆነና እውነተኛ አካላዊ ቃል ከስጋ ጋር አንድ ባህሪ መሆኑን የሚያስረዳ ነው አምላክን የወለደች የመቤታችን ድንግል ማርያም ወዳጅ የሆነ ሃይማኖቱ ከቀና ንጉሥ የተወለዱ ሁለቱ የኢትዮጵያ ነገሥታት ከእነሱ ጋር ይገኛሉ ከዚያም በቀናች የእስክንድሪያ ሃይማኖት የሮምን ሰዎች ይረቷቸዋል ወይም ያሸንፏቸዋል በዚያን ዘመን በኢትዮጵያ ውስጥና በዓለም ሁሉ ሰላምና ደስታ ጥጋብና ፍጹም ተድላ ይሆናል ቀሌ እንደ ለእናቱ እንደተናገረ እናቱም ጌታችን ኢየሱስ ክርስቶስ በሐዋርያቶቹ ላይ አለቃ አድርጎ ለሾመው ለሐዋርያት አለቃ ለአባታችን ቅዱስ ጴጥሮስ እንደነገረችው ያን ጊዜ እግዚአብሔር እስከ ዓለም መጨረሻ በረከቱን ይሰጣልና ይህንን ቃል ዲያቆኑ አባ ባሮክ ከመላእክት አለቃ ከቅዱስ ኡራኤል ተቀብሎ ቅዱሳኖች ለሆኑ ወንድሞቹ ተናገረ ወይም አስረዳ እነሱም ጽፈው ለዘላለሙ ምስጋና ገንዘቡ የሚሆን በጌታችን በኢየሱስ ክርስቶስ መቃብር በጎልጎታ ውስጥ አኖሩት ይህ የመላእክት አለቃ ቅዱስ ኡራኤል ድርሳን ያመጣጡን ዜና በጥሮር አስቀድመ እንደተናገርን አሁንም ዳግመኛ እንናገራለን ይህን መጽሐፍ ወደ ሀገራችን ወደ ኢትዮጵያ ያመጣው አምላክን የወለደች የመቤታችን ድንግል ማርያም ቅዳሴዋን የደረሰላት በቁስጥንጥንያ ውስጥ በምትገኝ የብህንሳው ኤጲስቆጶስ አባህር ነው የመጣውም የአክሱም ገበዝ የሚሆን እንበረም ሊቀ ካህናት በነበረበት ጊዜ ሁለቱ የኢትዮጵያ ነገስታት አብርሃና አጽባሀ በነገሱበት ዘመን ነው ከዚህ በኋላ የኢትዮጵያ ነገስታት አብርሃና አጽባሀ በኋላም ንጉስ ካሌብ ተቀበሉት በጣዓመ ዜማው አንደበቱ ያማረ ካህኑ ያሬድና አለምን የናቀ የሮሙ ንጉሥ ጻደቁ አባረጋዊ ከንጉሱ ከገብረ መስቀል ጋር ሳሉ ይህን መጽሐፍ በክብር ተቀበሉት እኛም የክርስቲያን ወገኖች የአምላካችንን ፈለግ የምንከተልና አምላክን የወለደች የቅድስት ድንግል ማርያምን አማላጅነት ተስፋ የምናደርግ እንዲሁም የቅዱስ ኡራኤልን የረድኤቱን ኃይል የምንጠባበቅ ሁላችንም ይህን መጽሐፍ ለማንበብና በጸሎቱም ለመጠቀም ከፍ ከፍም ለማድረግ ህሊናችን የተዘጋጀ ይሁን ይህን የመላእክት አለቃ የሆነ የቅዱስ ኡራኤል የዜና መጽሐፉን ከልብ ለሚወዱት ሰዎች በዚህም አለም ሆነ በወዳኛውም አለም ክብርንና ጸጋን ሰላምንና ደስታን በእውነት ያጎናጽፋቸዋልና ለዘላለሙ አሜን በእግዚአብሔር ቸርነትና በመልአክት አለቃ በቅዱስ ኡራኤል አማላጅነት ይህ የቅዱስ ኡራኤል ድርሳን በዚህ ተፈጸመ ለእግዚአብሔርና ለእናቱ ለድንግል ማርያም ምስጋና ይሁን ለእኛም ይቅርታና ምህረት ይደረግልን ለዘላለሙ አሜን ክብር ምስጋና ይሁን አብ ክብር ምስጋና ይሁን ለወልድ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን አቤቱ አንተን መፍራትን በልቦናችን ልኮትህንም በህሊናችን ጨምር ማህደር ተዋህዶ